ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ይመኛል አወል ስሪን ዩቱብ ቻናል አወል ስሪንቃ ዩቱብ ቻናል በግብርና ላይ ብቻ እየዳሰሰ የሚያቀርብ በሀገራችን ብቸኛው የግብርና ዩትብ ቻናል ነው አወል ስሪንቃ ዩቱብ ቻናል ያው እንደምታውቁት ግብርናው ወደ ሚዲያ መቅረብ በተለያየ ዘርፍ በግብርናው ላይ ያሉትን እንቅስቃሴዎች እየዘገበ የሚያቀርብ በሀገራችን ብቸኛው ዩቲብ ቻናል ነው አወል ስሪንቃ ዩቲብ ቻናል ዛሬ ይዤላችሁ የመጣሁት ለየት ያለ ነገር ነው በስሪንቃ ግብርና ምርምር አካባቢ አንድ አርሶ አደር በቤቱ ዙሪያ ለልማት የማይመቸውን ቦታ ምቹ አድርጎ እየተጠቀመ ያለን አርሶ አደር ነው ለሌሎች ተሞክሮ መሆን ስለሚችል በሚል ነው ለእናንተ ለማምጣት የፈለግኩት በአካባቢው በፊት ምንም ለእርሻ የሚሆን ቦታ አልነበረም በርካታ በዲንጋይ ኮረብታማ የሆነ ቦታ ነበረ በቤቱ ዙሪያ ያለውን ማለት ነው እና የአጋጣሚ ሆኖ ደግሞ በቤቱ አካባቢ ውሃ ወራጅ ውሃ አለ አነስተኛ የሆነች ወራጅ ውሃ አለ እና እሱን ከግንብት በማስገባት አካባቢውን ዲንጋማ የሆነውን ቆፍሮ በማውጣት ለእርሻ ምቹ በተወሰነ ደረጃ በተለያየ ሰብል ለማልማት ምቹ በማድረግ እና እዛ ላይ ሲሰራ የነበረውን ነገር የሚያሳይ ነገር ነው ዛሬ ጀላቸው የመጣሁት በእውነቱ ከሆነ በጣም ሞዴል እና ለሌሎች አደሮች ጥሩ አርያ መሆን የሚችል አደር ነው የሚኖርበት ቦታ የሚኖርበት ቤት ዙሪያውን ነው ቦታውን እያስተካከለ እና የተጎረበጠውን ቦታ በተወሰነ ደረጃ ለማልማት ምቹ በማድረግ እና እንደዚሁም ደግሞ ከወረዳ ግብርና ላይ የፔዳል ፓምፕ በ750 ብር ገዝቶ እና በቃ በአካባቢው ዙሪያውን በሽንኩርት በሙዝ የማንጎ እና ሌሎች ፍራፍሬ ሰብሎችን ወይም ደግሞ የጓሮ ትክልት ቶችን እንደዚሁ እያለማ ይጠቀመ ያለበትን ሁኔታ የሚያሳይ ነገር ነው የጓሮ ልማት ብቻ አይደለም በነገራችን ላይ የተለያዩ የቤቱ ዙሪያ የተለያዩ አሁን እንደ ግራቪሊያ ሮብስታ አይነት ዛፎችን ጽድ እና ባህር ዛፍም ዙሪያውን በቤቱ ዙሪያ በዚህ ውሃ ፓምፕ በማድረግ እየተጠቀመ ያለበትና በጣም የሚገርም ሰርፕራይዝ ስላደረገኝ ብዬ ነው ለእናንተ ይዤ የመጣውት ማለት ነው እንግዲህ እንደዚህ አይነት ቦታዎች በብዛት እንግዲህ አደር ለማምረት ሜዳማ የሆነ ቦታ የመምረጥ ነገር አለ ነገር ግን ቦታውን ማኒክ ማድረግ ከቻልን በዚህ መንገድ በጓሯችን የተለያዩ አትሊስት ሌላው ቢቀር ሳንገዛ ከቤታችን እንድንጠቀም የሚያደርግ ነገር መፍጠር ይቻላል ማለት ነው ስለሆነም ይህን አርሶ በዚህ ዙሪያ ላይ ምንደው ምን ያህል ጊዜው እንደሆነ እንደዚሁ ደግሞ ይህንን ሀሳብ እንዴት ተግባራዊ እያደረገ እንደሆነ እና የተመሳሰሉትን እሱ በተወሰነ ደረጃ ይገልጽልናል እንግዲህ አወልስሪንቃ እንዲ እንዲህ አይነት ነገሮችንም በአካባቢው ያለውን ተሞክሮ ሌሎች አርሶ አደሮች ሼር እንዲያደርጉት እንደዚሁ ደግሞ እነዚሁ ተነሳሽነት ያላቸው አርሶ በሌሎች አጋር አካላት በሌሎች ድርጅቶችም ሊሆኑ ይችላሉ ሰፖርት ተደርገው እነዚህ ተጠናክሮ እንዲቀጥሉ የሚሆንበትን ሁኔታ ከመፍጠር አኳያ እንደዚህ እየዘገበ ያቀርባል ማለት ነው አወል ስሪንቃ ዩቱብ ቻናል ስለሆነም አወል ስሪንቃ ቻናልን እንግዲህ በግብርና ላይ ትኩረት አርጋችሁ የምትንቀሳቀሱ አካላት ሰብስ ሰብስክራይብ በማድረግ እና በዚህ ቻናል የሚለቀቁትን ቪዲዮዎችን እንደዚሁ ከወደዳችሁ ደግሞ ለጓደኞቻችሁ ር በማድረግ የበኩላችሁን አስተዋጽኦ እንድታደርጉ ይጋብዛል አወል ስሪንቃ ዩቲብ ቻናል ስለሆነም ይህ አርሶ በእውነቱ ከሆነ ሌሎችም አካባቢዎች እንደዚህ አይነት ቦታዎች አሉ ዝም ብለው የተረሱ ውሃ ዝም ብሎ የሚፈስባቸው እንደዚሁ ደግሞ እንደ ገደላማ ነገር የሆኑና መልማት የሚችሉ ምክንያቱም አሁን እንደዚህ በለማ ቁጥር ይሄ የተፈጠረው እንትን ጎርጅ ራሱ እንዳይሰፋ ማድረግ የሚቻልበትን ምንትን መፍጠር ይቻላል እና እንደዚህ አይነት ቦታዎችን የወረዳው ግብርና የቀበሌ ያላችሁ አካላት እንደነዚህ አይነት ቦታዎችን ለእንደዚህ አይነት ተነሳሽነት ላላቸው አርሶ አደሮች ለይቶ በመስጠት የበኩላችሁን አስተዋጽኦ እንድታደርጉ አወል ስሪንቃ በዚህ አጋጣሚ ያስተላልፋል ማለት ነው ሌላው እነዚህ የጓሮ አትክልቶችን ማልማት ባሻገር የፓፓያ ችግኝም እያፈላ ለራሱም እየጠቀመ እንደዚሁም ደግሞ ለሌሎች አርሶ አደሮችም እንደዚሁ መሆን የሚችል በዛው በጓሮ ላይ የፓፓያን ችግኝን የማፍላትን ስራዎችን እየሰራ ያለ በጣም ሞዴል የሆነ ጠንካራ አርሶ አደር መሆኑን ነው መታዘብ የቻልኩት እንደዚህ እንደምታዩት አሁን በዚህ ወቅት እየተዘጋጀ እየደረሰ ያለበት ሁኔታ ነው ያለው የተወሰነ በዚህ መንገድ ከቆየ በኋላ ወደ ማሳ የማውጣት ነገር ነው የሚኖረው እና በጣም የሚገርም ነው የነበረው ያየውት ነገር በጣም ሰርፕራይዝ ነው ያደረገኝ ቦታው ያን ያህል አትራክቲቭ አይደለም ለማልማት ነገር ግን እሱ ሞዲፋይ አድርጎ እንደዚህ ለልማት በሚመች መልኩ ማዘጋጀቱ እጅግ በጣም የሚደንቅ ስራ ነው ኦኬ

መዳጇ የሰው ጉልበት ነው ይሄ የሚገፋው ይሄ ራሱ እኮ በጣም የሚገርም ነው መሬቱ እንዳይሸርሽሩ በዚህ አይነት መንገድ መሆኑ እዛው ላይ እንዳለን እስቲ ስለዚህ ቴክኖሎጂ ስምህን አስተዋውቅና ለሌሎቹ አርሶደሮች ሞዴል እንዲሆን ያለውን ነገር ን ገለጽልኝ ምንድነው ይባለው ያሜው ያሜውንድነ አሁን በስም ደረጃ

እስቲ አሁን ደግሞ ስለዚህ አካባቢው አሁን ሳይ እዚህ ጋር ያው የተለያዩ ሰብሎች ይታየኛልና በፊት እና አሁን ላይ እንደ እንደዚህ ወደ ልማት ለመቀየር ምን ያህል ጊዜ ወሰደብህ እስቲ የሆነ ነገር በላይ እንደሞ ለዚህ ዙሪያ ያው ቦታው ትንሽ የውሃ ዳር በመሆኑ እና መሬቱ መጀመሪያ ላይ ድንጋማ ነው እንደዚህ ይሆናል ብሎ ያሰበው ህብረተሰብ የለም ኦኬ ማዶን ላይ እንደምናየው ድንጋ ከካ አቸበት ቦታ ነበር ከዛ በኋላ ውሃ ስላለች ብቻ ብዙ መስዋዕት በመክፈል ድንጋውን ፈንቅሎ ወደ ጋር በማውጣት በውሃ በመጠቀም የጓሮ አትክልት ለመጠቀም ነው የጣርኩት ስለሆነም እንደነዚህ አይነት አርሶ አደሮችን የስሪንቃ ግብርና ምርምር ማዕከልም አርሶ ምን ይፈልጋል ከምርምር ማዕከል የሚለውንም እንደዚሁ ጠይቀ ነው ከምርምር ማዕከል እንደ ቢቀርብልኝ እነዚህ እነዚህ ነገሮች ቢቀርቡ የተሻለ ተጠናክሬ ክር የሚለውንም እንደዚሁ እንደ ምርምር ማዕከል እኛ አሳይመንቱን ወስደናል በቀጣይ አርሶ አደር እንዲህ ተጠናክሮ እንዲቀጥል የእኛም ክትትል ይቀጥላል በቀጣይም ይሄ አካባቢ አረንጓዴ ሆኖ እና ያለውንም ፕሮግረስ የሚያሳይ ነገር እኔ ቃል ገባ ለመምጣት እና የሚመለከታቸው የወረዳ ግብርና ባለሙያዎች የቀበሌ ኃላፊዎች እንደዚሁ ይህ አርሶአደር ሞዴል ሆኖ ለሌሎች አርሶአደሮች አሁን ቤታቸው አካባቢ እንደዚህ አይነት ቦታ እንደዚህ ጎርጅ የፈጠረ ነገር ካለ አካባቢውን በማልማት ይሄ የሚሰፋውን የጎርጅ ስንትን ከመቀነስ አኳያ እንደዚሁም ደግሞ ያለውን መሬት አልምቶ ከመጠቀም አኳያ ይሄ ተሞክሮ ጥሩ ነው ለሌሎቹ ለሌሎቹ አደሮች? ይህንን አርሶ አደር በምንችለው አቅም ማጠናከር ይገባናል ላለው አወል ስሪንቃይቱ ቻናልም የበኩሉን አስተዋጽኦ ያደርጋል ለዚህ አርሶ አደር ምክንያቱም የዚህ ቻናል አንዱ እንትንም የአገራችን በተለያየ መንገድ ምርት በተለያየ ሰብል ወደ ምርት ቋት እንዲገባ ነው የሚፈለገው ምክንያቱም ይህ አርሶ አደር እዚህ አካባቢ በዚህ መንገድ ካለማ ሌሎች መደበኛ እርሻ የሆኑ አካባቢዎች ከሚለመው ከሚመረተው ምርት ባሻገር እንደነዚህ አይነት ቦታዎች ምክንያቱም እንደ መረጃ አልተካተቱም የእርሻ ቦታ ስላልሆኑ ማለት ነው እና ከእርሻ እንደ እርሻ ቦታ ተቆጥረው ከዚህ ይህን ያህል ምርት እናገኛለን የሚል ሪፖርቶች ይቀርባሉ እነዛ ሪፖርት የሚደረጉት የምርትንትን እነዚህን ያካትት አይደለም ምክንያቱም የእርሻ ማሳ ስላልሆነ ማለት ነው ነገር ግን እንደዚህ አይነት አደሮች ተነሳሽነት ያላቸውን አርሶአደሮች በማደራጀት ወይም በማጠናከር የሚፈልጉትን ነገር በሰፖርት በማድረግ እንደዚህ አይነት የተጨማሪ ምርት የምርት ቋት ውስጥ እንዲገባ ማድረግ በተለያየ ሰብል በእውነቱ ከሆነ ለሀገራችንም የምርት ዲማንድ እና እንደዚሁ ደግሞ ሰፕላዩን ባላንስ ከማድረግ አኳያ እነዚህ ነገሮች የተሻለ ወይም ደግሞ ጥሩ ግባት መሆኑ ይችላሉ ማለት ነው ስለሆነም እንደነዚህ አይነት አክቲቪቲዎችን በተለያየ ቦታ በማበረታታት አርሶ አደሮችን በማጠናከር በመደገፍ ወደዚህ ሲስተም እንዲገቡ አሁን ምክንያቱም በዚህ ሰዓት አሁን ዝናብ የለም ነገር ግን ያለውንም ውሃ ከመጠቀም አኳያ ይህ አደር በጣም የሚገርም ነው እና ይህንን በ750 ብር ከወረዳው ላይ ገዝቶ በራሱ እዛች ወንዝ ከምትወርድ ወራጅ ውሃ አለች እሷ ላይ በፓምፕ እንትን በማድረግ ሌላ ምንም የነዳጅ አይከፍል ምን አይልም በራሱ ጉልበት ነው እንትን የሚለው ሌላው የሚገርመው ደግሞ ከዛ በእንትን ነገር በጎማ ይመጣና ማሳው ላይ ግን ውሃው ሲፈስ ከዛ ወጥቶ መሬቱ እንዳይሸረሽርበት በሃይላንድ ውስጥ አድርጎ ነው የሚገርመው ነገር ይሄ ራሱ አንድ ያልታየ ቴክኖሎጂ ነው እዛ ፓምፕ ሲደረግ ውሃው በሚመጣው ጉልበት መሬቱን ሊሸረሽረው ይችላል ስለዚህ እንደመጣ በመጣው ጉልበት መሬቱን ሳገኘው ሃይላንዱን ሃይላንዱን እንዲያገኘው ሆኖ ከሃይላንዱ ሞልቶ ወደ መሬት እንዲፈስ ይሄ ምንድን ነው አሁን የመሬቱን የመሸርሸር ከአንድ ቦታ ወደ አንድ ቦታ የሚሄድ እንትኑን ይቀንሳል ማለት ነው እና ይሄ በጣም ልዩ የሆነ እንደዚሁ ደግሞ በቃ አንድ ምልከታ ነው በቃ ይሄ ማለት ነው እና ይሄ ለሌሎቹ ማርሶ አደሮች መሆን የሚችል ነው እና ይህንን እኔ ራሴ በጣም ሰርፕራይዝ ነው ያደረገኝ ምክንያቱም አንደኛ ውሃ አይባክንም ሁለተኛ የኢሮድ አፈሩን የመታጠብና ዲስፕስ የመሆን ነገሩን ይቀንሰዋል ማለት ነው እና ይህም ራሱ አንድ የራሱ የሆነ ቴክኖሎጂ ነው ማለት ነው ስለዚህ የሚመለከታቸው አካላት ይህን አርሶ አደር በማበረታታት በማጠናከር ልናግዘው ይገባል የስሪንቃ ግብርና ምርምር ማዕከል በቅርበት አለ ሌሎች የመኖ ሰብሎችንም እንደዚሁ ሳሮችን ዙሪያውን በየንትኑ ቢዘራና እንደዚሁ ለመኖ አቅርቦት መሆን የሚችልበት ምኒትን ከማየት አኳያ ይህንንም እንደዚሁ እንደ ስሪንቃ የወሰር አሳይመንት አለ ይህንን ልናጠናክረው ልናበረታታው ይገባል ማለት ነው ስለሆነም አወል ስሪንቃ ዩቲብ ቻናል እንግዲህ ሁልጊዜ ስለ ግብርና ብቻ ተጨንቆ ያቀርብ ብቸኛ የሀገራችን ዩቲብ ቻናል ነው ስለዚህ የግብርና ምርምር ተመራማሪዎች ሰብስክራይብ አድርጉ እናንተ በጣም ከእናንተ ብዙ ይጠበቃል ከአዴት እስከ ስሪንቃ ጎንደር ደብረብራን ሌሎች ሚያር ውስጥ ያላችሁ የምርምር ማከል የምትሰሩ ተመራማሪዎች ይህንን ነገር ልታበረታቱ የግድ ይላችኋል እና ነገ ዛሬ ሳትሉ ሰብስክራይብ በማድረግ የወደዳችሁትን ለጓደኞቻችሁ ሼር በማድረግ የበኩላችሁን አስተዋጽኦ እንድታደርጉ ይጋብዛል አወል ስሪንቃ ዩቲብ ቻናል ስለሆነም አወል ስሪንቃ ዩቲብ ቻናል ሁሉም ዜጋ ባለበት ሰላም ወጥቶ እንዲገባ ፈጣሪ እንዲረዳው ፈጣሪ እንዲጠብቀው ይመኛል ቻው